ኤልቫን ሰላም ነው? ውይ አፈር በላ አስጣልከኝ። ምንድነው? ሰላም ነው ወይ ኮን ያልኩሽ? ለምንድነው ፈራሽው? አንተ ለምን ፈራሃለሁ? ሰላም ነው አልከኝ አይደለ? በቃ ሄዶ ስራ የለህም እንዴ? ፈጣሪ ወይ ፈጣሪ ታየሹ? ቆጭቶታል? ግርስ የለከነሽ እንዴት በጣም እንደቆጮ ባየሽ? ተንበርክኮ ይቅርበኝ ብሎ ለመነኝ። ጀግና ብልህ ወንድ ነው። ብልህ ነው። እኔ ግን አይደለሁም አይደል ግርስዬ? ሞኝ ነኝ አይደል? ሰውየው መጥቶ ሰላም ነው ወይ ብሎኝ ሄደ። የመሰለኝ እሱ የውጡስ ቦታ ያለኝ ነው። ግን ላቶ ባሬስታ ተራ ሴት ነበርኩኝ። ይሄው ነው የሆነው ነገር። ወይ ጉድ። እሺ በቃ እህቴ አታስቢ። ከሁለት ቀን በፊት ህይወትሽ ውስጥ ወንድ አልነበረ። ለከነሽ ትናንት እዚህ አልነበረ ሰውዬ፣ አሁን ላይ ኖራ አልኖራ ምን ለውጣለሁ? ወንድ እንዴት እንደሆነ እኮ አይቻለሁ ግልጽዬ። አንድ ነገር ልምከርሽ። ተው በቃ። የለቱ ጥክስ የለቱ ጥክስ አው የለቱ ጥክስ ምንድነው? በፈራ ቁጥር የበለጠ ተፈተናል። በሸሸ ቁጥር የበለጠ ትያዛል። በፈራ ቁጥር የበለጠ ተፈተናል። አው እና በሸሸህ ቁጥር ደግሞ የበለጠ ትያዛል። በፈራ ቁጥር ደግሞ የበለጠ ተፈተናል። ለብዙ አመታት ለሱ ተቀጥሬ ሲሰራ ተጠቅሞብኛል። አሁን እንደዛ ያረግ ያቶ አኪናብ ተላይ ነው የመጣ ይላል። ላቶ ጉቨን በደውል ለኔ በለጠ ተርፋማ ሊሆን ይችላል። ምን ተላለ? እጅግ በጣም ብዙ ገንዘብ አለው። እንድታውቀው ያህል አቶ ሳንጃር የምፈልገውን ያህል ካልከፈለኝ ለሰከንድ አልጠብቅም። አታስብ፣ በቅርቡ የሚገባህን ታገኛለህ። ግን እዛ ጋር መጀመሪያ ከነዳጅ ማደያው ነዳጅ እንግዳ። ነዳጅ ላይ አልቀበል። ለምንድን ነው እዚህ የምታቆሙ? አታስብ፣ እንገዛለን። ከፈለክ መቁጠር ትችላለህ። ችግር የለውም ወንድሜ፣ አምናለሁ።
ምን ተፈጠሩ ነው? እነዚህ ሰዎች ማን ናቸው? የሚገባህን ታገኛለህ ብዬ ነበር። እነዚህ ሰዎች ወስዶ ላቶ ጉቨን ይሰጡህና የሚገባህን ታገኛለህ። እንዴ ልቀቁኝ። አቤት አርና። ያዛችሁ? አዎ ጌታ። በጣም ሴቶች ቡናችሁ መጥቷል? ያው ቀጠን ያለ ቡና። አመሰግናለሁ። ላንቺ የቱርክ ቡና። ላንቺ ደግሞ ወፈር ያለ ቡና። አመሰግናለሁ። ይሄ በእኛ ነው፣ ቸኮሌታችን ነው። አመሰግናለሁ። ሁሌም እዚህ መጠጣት እንችላለን። አመሰግናለሁ። አመሰግናለሁ። እናመሰግናለን። እኔም ወድጄዋለሁ። አመሰግናለሁ። መልካም ጊዜ። አመሰግናለሁ። አመሰግናለሁ። ኤልቫን ዛሬ ትመጫለሽ ብዬ አልጠበቅኩሽም ነበር። እኔ እዚህ ጋር ቁጭ በይ። እናመሰግናለን። መጽሐፉን አምጥቼልሃለሁ። ይኸው አነበብሽው? ወደድሽው? ቆንጆ ነው አይደል? ስትጠይቀኝ ለማንበብ ጊዜ እንደሌለኝ ነግሬ ነበር። መጽሐፉን አላነበብኩት፣ ግን ለሌላ ሰው እንዲያነበው መስጠት ልትፈልግ ትችላለህ። እሺ እንደፈለግሽ። ቦራ፣ ሁላችንም አንድ ላይ ፎቶ መነሳት እንችላለን? ኤዳ 25000 ተከታዮች አሏት፣ እዛ ላይ ለቀዋለሁ። በዛውም ቤትን እናስተዋውቅልሃለን፣ አይሻልም? አነሳችኋለሁ። እሺ ኤልቫን፣ ቆይ አንዴ። እናንተን ላንሳችሁ? እኔ ፎቶ አይወጣልኝም። እናንተን ባነሳችሁ ይሻለኛል። ባልደረባይ ብትኖር ደስ ይለኝ ነበር፣ ከእሷ ጋር ትነሱ ነበር። በሉ ተዘጋጁ፣ እናንተን ላንሳችሁ። እሺ በሉ ሳቁ። አዎ ከፈለጋችሁ ሲኒያችሁን ያዙና ፈገግ በሉ። እየጠጣችሁ ደግሞ እየጠጣችሁ። ቆንጆ ነው፣ ያምራል። ቆንጆ ኤልቫን። ቦራ በልግባ፣ ባለቤቱ የሌለበት ፎቶ መነሳት ትርጉም የለውም። አዎ ቦራ ና አብረን እንግባ፣ ሁላችንም አንድ ላይ እንነሳ። እሺ ኑ እንነሳ። አዎ ፈገግ በሉ። እሺ እየሳቃችሁ። እሺ ይህንን እዚህ ጋር ላድርገው። መልካም ጊዜ ይሁንላችሁ። እናመሰግናለን። እማዬ እንኳን ደህና መጣሽ። ምን እያደረግሽ ነው እማዬ? አንተ እንደውም ከዚህ በላይ ይገባሃል። አቶ ያያ የልጅ ልጄ እናደውላ ነበር። አሁንም ስለዛችኛዋ ተጨንቄያለሁ። ስለዚህ ቦታ እንወቅ። ነፍሰ ጡር ሴት እያስከፋ ነው ያለኸው። እኔን ያኝ፣ ከዚህ በኋላ ይህን ነገር እንዳልሰማ መስማት አልፈልግም። የወንድም ጉዳይ ሲያልቅ ሜሊክን ስናስመልስ፣ ከዛ በኋላ ሰርግ እንደግሳለን። ይህንን ስንጨርስ በቃ ያበቃል። ባለፈው ያልከው ልክ ነበር። የሆነ መንገድ ለማግኘት ሳንጃርና ኤልቫንን አዋራቸዋለሁ። ከሰርጉ በኋላ ዱዱ ቤት እንድትገባ ፈልጋለሁ። ከዚህ በኋላ ሁሉንም ነገር በግልጽ እንነጋገራለን። አለቀ። እሺ አሁን እኔ ልሂድ። በቃ መልካም ጊዜ ይሁንላችሁ። አቶ ጉቨን እግር ላይ ወድቄያለሁ። አቶ ጉቨን እባክህ ይቅር በለኝ። አቶ ጉቨን እባክህ ይቅር በለኝ። ከሪም ለብዙ ዓመታት ከኔ ጋር ሰርተሃል፣ እስካሁን ምንም ነገር አልተማርክም።
አሳልፈው የሚሰጠኝ ሰው እንዲኖር አልፈቅድለት መቀብረዋለሁ። አቶ ጉቨን እውነት አሳልፈው ያልሰጠውከም? እውነቴን ነው አሳልፈው ያልሰጠውከም። እባክህን አሳልፈው ካልሰጠኝ ለምን ወድሩ መጣ? የሳንጃር የፌግሉ ተቀጣሪ አግኝቶኝ እንድመጣ አስገድዶኝ ነው። ለዛ ነው የመጣሁት። እዚህ የመጣሁት ላንተ ልነግር ነው። አንተ ራስ እንዲያመጡኝ ባታደርግ ኖሮ እውነቴን ነው እኔ ራሴ ወደ አንተ ልመጣ ነበር። አድናን አያ ቦድሩም የመጣው እኔን አሳልፎ ለመስጠት አይደለም። የመጣው እኔ ለመስጠት? አዎ አዎ፣ አንተን አሳልፎ ለመስጠት አልመጣሁም። የመጣሁት ልነግር ነው። ይቅር በለኝ አቶ ጉቨን፣ እባክህን። እባካችሁ ሰዎች እመኑኝ፣ አንድም ቃል ካፌ አይወጣም። በቃ ከዚህ እሄዳለሁ አቶ ጉቨን፣ እባክህ። ከዚህ በኋላ ፊቴን አታየውም፣ እባክህ ይቅር በለኝ። እሺ እሺ፣ እለቅሃለሁ። አድናን የአውሮፕላን ትኬት ግዛና ገንዘብ ስጠው፣ ከዛን ይሂድ ተመልሶ ወደዚህ እንዳይመጣ። በጣም አመሰግናለሁ አቶ ጉቨን፣ በጣም አመሰግናለሁ። በጣም አመሰግናለሁ ጌታዬ፣ በጣም አመሰግናለሁ፣ አመሰግናለሁ። እመነኝ፣ በፍጹም አይቆጭህም አቶ ጉቨን፣ እውነቴን ነው አይቆጭህም። በቃ በደንብ አሰብኩበት። እሺ ጌታዬ። እና ለምንኩም? ለምን ጌታዬ? ከሪም፣ ለአንተ ያለኝን እምነት አጥቻለሁ። በቃ ቀጥል። ይቅር በለኝ አቶ ጉቨን፣ ሰው ላይ ሲሚንቶ አፍስሰ መግደል አትችልም። እባክህ ይቅር በለኝ አቶ ጉቨን፣ አቶ ጉቨን፣ አቶ ጉቨን፣ እባክህን ይቅር በለኝ፣ ይቅር በለኝ አቶ ጉቨን እባክህ። ፈጥነ አውርዳቸው ጌታዬ። አንተ ከዚህ መውጣት አለብህ። አይ አይ፣ አልሄድም፣ አልወጣም፣ ገና አልጨረስኩም። እርዱኝ እርዱኝ፣ እባካችሁን እርዱኝ። እርዱኝ። ኤፌ፣ አይኔን ከዚህ ላይ በጭራሽ አላነሳም። ለኔ ተው። ይኸውልህ፣ ስማኝ አንተ ሂድና ረፍት አድርግ። ለምንድን ነው እንደዚህ የምታየኝ? ፌ እኔ ነኝ እኮ። ብችል ረዳክ ነበረ፣ ግን እንዴት ነው እነዚህን ትላልቅ ሰዎች የምችላቸው? እሺ በቃ ለእኔ ቶ በቃ። ፈጣሪ ሆይ በልና ወደዚህ ና ና ና። ተንቀሳቀስ አቶ ጉቨን፣ ይቅር በለኝ አቶ ጉቨን። እዚህ ትተኛ አትሂድ እባክህ። ጨርሰናል። አላረፈድም አይደል? እያረፈድክ ይመስላል። ነው ወደዚህ። አጥፋው አጥፋው አጥፋው። ሰውየውን አስወጣው አስወጣው። እርዱኝ እርዱኝ እባካችሁ። አውጣው አቶ ሳንጀር ነበስ። አውጣው አውጣው። አይስ እውነት ለመናገር በጣም ጀግና ነው ይፌ። ስማኝ፣ በአሁኑ እኮ እኔንም ጭምር ነው ያታለልከኝ። አልገባኝም። ቆይ ግን ይፌ፣ ይሄ ሰውዬ ጉቨን ላይ ምስክር ሊሆንበት ነበር። ለምንድን ነው እንደዚህ ያደረግከው? ልትነግረኝ ትችላለህ? ስማ ፋሩክ፣ የሰሊም ዜና አለ። አቶ ሳንጃር እንዳልከው ቢሮው ልሄድ ነበር፣ ግን ሰሊም ደወለ። የሆነ ችግር ተፈጥሯል። የምን ችግር? ሰሊም አሳልፎ ሊሰጠኝ ነው ፋሩክ? አይ አቶ ሳንጃር ተሳስተሃል። ሰሊም ለብዙ ዓመታት ታውቀዋለሁ። በህይወቱ ማንንም ሰው አሳልፎ አይሰጥም። አሁን ትልቁ ችግራችን የጉቨን ሹፌር ነው። ሰሊም እንዳለው ከሆነ እሱ ማመን በጣም ከባድ ነው። እሱ ማለቴ ምስክር የሚሆነው በደንብ ለሚከፍለው ሰው ነው። አቶ ጉቨን ከኛ በጣም የበለጠ ገንዘብ እንዳለው ግልጽ ነው። የምለውን አልተረዳኝም ፋሩክ። ሰሊም አሳልፎ ይሰጠኛል ብዬ አልፈራም።
የምፈልገው ሰሊም አሳልፎ እንዲሰጥ ለሰሊም ጉቨን ጋር እንዲደውልለትና በከሪም እንዲያስፈራራው ብቻ አድርጋለሁ። እንዲይዘውና እንዲያስፈራራው ነው የምፈልገው። ተግባባን? ምን ማለት ትችላለህ? ዛሬ ደስታ ቀን ነው። ጀግና ነህ። ሆነ ጀግና ነህ ይፌ። ቆይ ጉቨን የጂን ሰጣል። እውነቱን ለመናገር ለብዙ አመታት አታውቀኝም ነበር። ቅጣትህን ሳታገኝ እንደማልተው ቃል ገባልሃል። እኔ ከሪም አይደለም። ጉቨንን ለመበቀል ፈልገህ ከሆነ የሆነ መንገድ አውቃለሁ። ምን አይነት መንገድ? የቁማር ዳውን ለመከፈል ብሎ አቶ ጉቨን ሜሊክን ለአቶ ሳንጃሬ ፌግሉ መልሶ ሰጥቷል። የሚገርምሽ ነገር የቁማር ሱሰኛ ነው። አቶ ጉቨን ቁማር እየተጫወተ የተነሳቸው ፎቶዎች አሉ። አየሻቸው? በሱሱ ምክንያት የገዛ ልጁ ለዛ ቀውስ ትቷት ሲሄድ ምንም አላቅምም። ታውቂያለሽ አይደል? እሱ አደገኛ የቁማር ሱሰኛ ነው። ከምንም በላይ ደስተኛ የሆንሽበት ቦታ። ሰዓቱ እየሄደብሽ ነው፣ ፍጠኚ። ወጥ ቤት? አዎ ትክክለኛ መልስ ነው። ፍጠኚ፣ እንሩጥ። ቆይ ይሄንን ለኔ ነው የሰራሽው መልክዬ? አዎ። ወይ የኔ ቆንጆ፣ በጣም ነው የሚያምረው፣ በጣም ነው የሚያምረው። አመሰግናለሁ ውዴ። ምክንያቱም አሸንፈሽኛል። ሂጂ፣ ወደ ውስጥ ግቢ። ሂጂ፣ እዚህ ውስጥ ሁኚ። የተከተለ ሰው አለ እንዴ? ወደዚህ ስመጣ ሁለት ወንዶች እየተከተሉኝ ነበር። በመከራ ነው ያታለልኳቸው። አባዬ! የኔ ልጅ፣ የኔ ውድ፣ አለቀ እኮ። የማሳደግ መብቱ ተሰጥቶኛል። በቃ አለቀ። አልቋል፣ አልቋል። የማሳደግ መብቱ ተሰጥቶናል። ተመስገን የኔ ውድ። ይኸውልሽ አሁን ፖሊስ ጣቢያ ወስድሻለሁ። እዛ ገብተሽ ለፖሊሶቹ ጠፍቼ ነበር ትያቸዋለሽ። እሺ? ከዛ እኔ ደግሞ መጣና ወስድሻለሁ። እሺ? ግን እዚህ መሆን ፈልጋለሁ። እዚህ በጣም ያምራል። ማቪ ሻት በይው፣ አልሂድ። እኔም እንድትሄጂ አልፈልግም የኔ ውድ። ግን ሁሉም ሰው ያንቺ ነገር በጣም አሳስቦታል። ሁሉም ሰው አንቺን ናፍቆሻል። ሂጂና የተወሰነ ቀን እዛ ሁኚ። እኔና አንቺ ብዙ እቅዶች አውጥተናል አይደል እንዴ? ሁሉም እውን እንዲሆን እናደርጋለን። እሺ? እነዚህ እቅዶቻችሁ ምንድን ናቸው? አባዬ አንዴ ስማኝ፣ የቡድን ጨዋታዎች አሉ፣ ብዙ ናቸው። እኔና ማቪ አንድ ላይ ልንገባ ወስነናል። እናትና ልጆች ሆነው ነው የሚገቡት። ምናልባት እዛ ስንገባ ጓደኛ ላገኝ እችላለሁ። እባክህ ልግባ አባዬ። በቃ የኔ ውድ፣ ግቢና ጃኬትሽን ልበሽ፣ ከዛ ከአባትሽ ጋር ትሄጃለሽ። እሺ? ለኔ ትንፋሽ ይሆነሻል። የልጄ ህይወት ይሆንሽ ነው። ሳንጃር፣ ለኔም እንደዛው ነው። ሁለታችሁ ተስፋዎቼ ናችሁ። ወደዚህ እኔ ልጅ ነይ። ኦማ ማቪ፣ ስልክሽ ይኸውና። ኦ Oh, my God.
መተናል ደርሰናል ተመስገን ፈጣሪ ተመስገን ተመስገን አምላኪ የኔ ጣፋጭ የኔ ውድ እንኳን ደህና መጣሽ ውዴ የኔ ቆንጆ ውዬ የኔ ውድ ልጅ ከዚህ በኋላ አንለያይ እሺ እንኳን ደስ አለ የኔ ልጅ አመሰግናለሁ ማይ ኔኔ ውድ ኦፓ የኔ ቆንጆ ተመስገን አምላኬ የጸጉሯ ሽታ ናፍቆኝ ነበር የኔ ጣፋጭ አባዬ አየህ ኬክ አለ የኔ ልጅ ኬክ እኮ አይደለም ሙሸበክ ይባላል እሺ እኔ ሙሸበክ እፈልጋለሁ ትሞክሪያለሽ ብለህ ቃል ገብተህልኝ ነበር እንደዛ ከሆነ ማን ወደዚህ እህቴ ለልጅ ሙሸበክ ስጫት የሞተው ልጃችን ማስታወሻ መልካም ምግብ ይሁንልህ ኤፌ አውቅ መሽ የኔ ልጅ እህቴ ኩባያ ትሰጭኛለሽ ለሆነ ሰው መውሰድ እፈልጋለሁ እንካ አለቃ እሺ አመሰግናለሁ የኔ ልጅ ሰዎች እዚህ ያሉ መጠየቅ አልቻልኩም ነበር ተሳስተዋል አይደል ካብሮ ከሚሰራው ስራ ምንም አይገባኝ ምንም ችግር አልተፈጠረ ካብሮ ከነ ያዝሽው ማይ እሺ ግን ኤኪማ ናት ልጄ የማን ልጅ ናት ስለ ኤኪማ አውቅ ፈልጋለሁ የማን ና አንዴ አብረሂኝና ሄጂ ምግቦቹ ሊያቸው እሺ እሺ እቴ እሺ ልጃችንን ይዛት መጣህ ሙሸበክ መስራተኛ ስራ መሆን አለበት አው አለበት ማይ ማቪ ለኔ ያደረገችው ነገር እርሹ ለልጅ ልጅሽ ያደረገችው ነገር ሳስበው ለሷም የሆነ ነገር ማድረግ ፈልጋለሁ አበዛው ባትይለስ እንዴት ነው ምንም ችግር እንደሌለው የምታስመስለው? ጠበቃውን አዋርቼው ነበር። እሱ እንዳለው ከሆነ ትክክለኛ ችግር የሚፈጠረው ፍርድ ቤት ነው። አው አው ልክ ነሽ። እስከ ችሎቱ ድረስ እንጠነቀቃለን ስህተት አንሰራ። ልጃችንን ወስዳታል። ግን ሁላችንንም ወክዬ ሁሉንም ነገር አስባለሁ። እሺ አንቺ ምንም አያሳስብሽ። ተስፋ አደርጋለሁ የኔ ልጅ ያድርገው። የምትወዳት ልጅ ሴት ልጅን እንደሰረቀች ካልሰሙ ያድርገው። ይህ ቆይ ምን አይነት ነገር ግን በፈጣሪ አሁን ብዙ ስራ አለ መልክ ይነጃት እሺ ቻው የኔ ልጅ እመለሳለሁ እሺ ቻው የጀል ስራ ነው ሰራሁት ለምዶ ነው ከብ ኦኬ ኩታውቂ ኦኬ ነው ያደረኩት እህቴ እቃ ማጠቢያ ውስጥ እኮ ማጠብ እንችል ነበር ለምንድን ነው እዚህ የምታጥቢው ዛሃራው ሀባከናችሁ ያየር ጸባይ ይቀየራል ብላ ትቆጣለች የሚቀየረው ያየር ጸባይ ብቻ ነው የዚህ ዘመን ሰዎችም ተቀይረዋል እሺ በቃ አሁን ጊዜና ባክን ወጭ ያሉትን እንግዶች አናስጠብቃቸው ዛሃራ ለዚህ ምንም መፍትሄ አላት ጉልስዬ እህቴ ስለዛ ባሪስታን ስለሚባለው ሰው የምንም ዜና የለም? ጉልስዬ በፈጣሪ ለለምንሽ ጉልስዬ አፍሽን ዝጊ ጉልስዬ አፍሽን ዝጊ ወንድሜ ቤት አለ እንዲሰማ ፈልገሽ ነው? እህቴ አታስቢ ወንድሜ ወጥቷል ሁሉም ሰው ከመሊክ ጋር ታችን ያለው አትጨነቂ ሳላጣራ እንደማላወራ በደንብ ታውቂያለሽ በጭራሽ አትሳሳችም ጉልስዬ አንቺም አትሳሳችም ይቅርታ እኔን ጥፋተኛ እህቴ ለምንድን ነው ራስሽን እንዴ የምታስጨንቀው? ምን ላድርጉልሲ? በቃ ሂጂና ምን አስበህ ነው ብለሽ ጠይቂው። እንደዛ አንቺን መጋበዙ ቆንጆ ቃላት መናገሩ መሳሙና ከዛ መሰለቡ ትርጉሙ ምን እንደሆነ ጠይቂው። ሁሉንም ነገር እንዲነግርሽ አድርጊ። አሁን ራሱ ፊቱን አዝሮብኝ ተለውጧል። ክብሬ ይረሰች አሁንም ተመልሼ ልሂድ በጭራሽ አይሆንም። ይኸውልሽ እህቴ አፍቅረኝ ብለሽ ለምኝ አልኩሽ እንዴ እያልኩሽ ያለሁት እኛ የምናውቃት ኤልቫንን ሁኚ ነው እንደዛ ነው ፊት ለፊት ጠይቂው ግዴታውን ይወጣ በዛ ጥፊሽ አጋጭው ተንቀጥቅጦ ወደ ራሱ እንዲመለስ አድርጊው በቃ
እኛ ምን አውቃት ይልፋ እንደዛ ነው ተደርገው እህቴ ጭራሽ እየጮህች ሄዳ ነበር ፈጣሪ እርዳ እንግዲህ እንግዲህ ራስን ተበቃቶ ባሪስታን ሁሉንም ቻለ ሳንጃር ቆይ እንዴት ተመለሰ መጣ እንደምትወጁ ገምጬ እና ለማጣ ብዬ ነው አመሰግናለሁ ይሄ ጣፋጭ ሙሸባ በጣም ደስ ይላል እውነት መታሰቢያ ነው መልክ ስለተመለሰች ነው አይደለም ለኢኪ መታሰቢያ ነው የተሰራው እናቷና እኔ ስለሷ እንደምናስብ እንዲሰማት ፈልጌ ነው በርግጥ አባቷን ስም አልጻፍኩ ይሄን ለማድረግ ቦታዬም አይደለም ግን ይሄ ለሱም ለሷም ማስታወሻ እንዲሆን ነው ፈጣሪ ነፍሳቸውን ይማር ነፍሳቸውን ይማር ምንድነው አናደድኩሽ እንዴ አይ አልተናደድኩም አሁን ነው ሄድኩ እና አሁን ተመለሰ ለምን እንደመጣ ግራ ገብቶኝ ነው ማፊ እግሮቼ የሚመሩኝ ወደ አንቺ ብቻ ነው ስለዚህ በድጋሚ እንኳን ደህና መጣ ሳንጃር አመሰግናለሁ ኤልቫን እንኳን ደህና መጣሽ እኔ አንተ ጋር የመጣሁት ለማውራት አይደለም አቶ ባሪስታ የምናገረውን ስጨርስ ቀጥ ብዬ እሄዳለሁ ሐሳብ አይግባ ንገሪ ስለ ህግና ባህል ስትጠይቅ ነበር አይደል ስለዚህ አሁኑን እነግርሃለሁ እሺ እዚህ መርህና ስነ ስርዓት ትልቅ ቦታ ይሰጣዋል ገባ ለምን ይሄንን መናገር ፈለግሽ አልገባኝም አታቆርጠኝ የምናገረውን ተናገሬ ከዚህ እሄዳለሁ አታቆርጠኝ እዚህ አንድን ሴት ልጅ አይኗን አተኩረህ ካየህ ቃል ገብተህላታል ተስፋም ሰጥተሃታል ማለት ነው ግን ይመስለኛል አንተ የመጣህበት አካባቢ እንዲህ አይደለም ስለዚህ ምንም አይመስልህም ብቻ አንሆነ አታውቅም ብዙ ጊዜ መፋታት ምንም አይገርምህም የምን ያህል ሴቶችን ልብ እንደሰበር ፈጣሪ ወቀው እኔን ግን በጭራሽ ማስከፋት አትችልም ቦራ እወቅ እኔ ኤልቫን ነኝ ጠንካራ ሴት ነኝ ሰው አያስፈልገኝም ባይገርምህ በጣም ብዙ አፍቃሪዎች አሉኝ ፈጣሪ የሚወዱኝን ሰዎች እንዳንተ ተንኮለኛ ያደርግብኝ እሱን ብቻ ነው መለምነው ተንኮለኛ እኔ ተንኮለኛ ነኝ አዎ ነሃቶ ባሪስታ ምን ነው አንድ ነገር ልንገር ከያህያ ማንተ ተበሳለ ቢያንስ እሱ ግልጽ ነው ማንነቱ የሚታይ ነው እሱ ሸውዶኝ ያውቅ ኤልቫን ምን ይያልሽ ነው ኤልቫን ቆይ አንዴ አልተረዳሽኝም ለምን እዚህ መጣሽ እንዴ አይነት ንግግር ተናገርሽኝ ቆይ ምን አጠፋው ሐሳብህ በደንብ ገብቶኛል ንግግሬም ግልጽ ነው ከዚህ በኋላ ከኔ መራቅ አለብህ እሺ ቦታህን ወቅ ምን ያየው እንደሆነ እይ ይሄን ቅመም ስታፈሉት ህመሙ ውልቅ ብሎ ይጠፋል ሳል ብርድ ሁሉንም በሽታ ያድናል አንቺን ለማስተካከል ስሞክር ጭራሽ እየባሰብሽ መጣ ተኮሱን ጠጥታችሁ ተሸፋፍናችሁ ታኙ በጣም ጠቃሚ ነው
ለምን አታገቢኝ? ምንድን ነው ያልከው? ይኸውልሽ የፍቅርን ትርጉም አውቀዋለሁ። ፍቅረኛሞች መሆን ግን ምን ማለት እንደሆነ አላውቅም። በየቀኑ አንድ ላይ መተኛትና መንቃት እንዴት እንደሆነ አላውቅም። ይሄንን ህይወት ኖሬው አላውቅም። ሁለት ፍቅረኛሞች ከስራ ወደ ቤት ሲመለሱ ስለምን እንደሚያወሩ እንኳን አላውቅም። ከሰው ጋር መተኛት የተማርኩት ካንቺ። ካንቺ የተማርኩት ነገር ደሞ በሙሉ ወደዋል። እና ስለጋብቻ ስታወሪ እንደዛ ብለሽ ነው። አንድ ላይ ሆነን ደስታን እንፍጠር ማለት ነው። ሰማኝ ሳንጃረኔ፣ ማንንም ሰው ለመጠገን አቅሙ የለኝም። እንዴት ማለት? እንደዛ ከሆነ ከተናን ጀምሮ ምንድን ነው የፈጠርሽው? የልጅ ልብ ውስጥ የፈጠርሽው ተስፋና ፍቅር ምንድን ነው? ምንድን ነው ማለት? የውሸት ነው? አንቺ ትክክለኛ ሰው አይደለሽ? ትክክለኛ ሰው ነው። አውቃለሁ። ያንቺም የልብ ምት ይሰማል። ባልሰማው ኖሮ አግቢኝ ብዬ አልጠይቅሽም። ታውቃለህ ሳንጃር፣ እኔ ከዚህ እሄዳለሁ። በምን አወቅሽ? ምናልባት ሐሳብሽን ትቀይሪ ይሆናል። ይኸውልሽ ማቪ፣ ስለ ፍቅር ብዙ የማይገቡኝ ነገሮች አሉ። እኔ ቀጥተኛ ሰው ነኝ። ታውቂኛለሽ፣ ባህሬን ማየት ትችያለሽ። በመሃላችን ያለውን ሰላም ወድጄዋል። አንቺ ደስታችንን ወድጄዋል። ይህንን ደግሞ ማጣት አልፈልግም። እብድ ነህ እንዴ? ብዙም አንተዋወቅም ልትይኝ ትችያለሽ። ግን በአጭር ጊዜ ውስጥ አስተሳሰብሽን ወድጄዋለሁ። በልጄ ዙሪያ የወሰንሽውን ውሳኔ ወድጄዋለሁ። በጣም ተማምኜብሻለሁ ማለት ነው። በጣም አምኜሻለሁ። ከዚህ በፊት ምን እንዳሳለፍሻለሁ። እድል ከሰጠሽኝ ቁስልሽን መጠገን እፈልጋለሁ። አግቢኝና ቤተሰብን እጄን ያዥኝና ይህንን መንገድ አንድ ላይ እንራመድ። እሺ እሺ፣ እጅህን ይዛሉ። ህይወት ትሆነች። እስከ መጨረሻው አብረን እንሆናለን። አዎ አቤት አድናን። አቶ ጉቨን፣ ሐሊፍ ኤፊ መጋዘን ውስጥ የቆለፈበትን ሰውዬ አግኝተነዋል። የሰውዬው ስም አህመድ ካትራን ይባላል። የሚኖረው ደንዚሊ ነው። ቦድሩም ውስጥ በዚህ ስም የሚጠሩ ሌሎች ስሞችን አግኝተናል። እነሱንም እናያቸዋለን፣ እናጣራለን። እሺ ፈልጉት። ግን ሰውዬውን እዚህ አምጡትና መጀመሪያ አግኝተን እንተዋወቀው። ሌላሳ? ሌላኛው ነገር ደግሞ በጣም ትልቅ የሆነ መረጃ አለን። አቶ ጉቨን፣ ሁሉም አንተ እንዳሰብከው ሆኗል። ስልክ ቁጥሩን አገኛችሁት? ከዛ በላይ አግኝተናል አቶ ጉቨን፣ ሁሉንም መረጃ ልክልሃል። በጣም ጥሩ። ሳንጃር ኤፌ ጉሉ፣ የአንተ ታሪክ ውስጥ የሌለን ኃጢአት የምትታገል ከሆነ እናያለን። እንግዲህ
ለጊዜው ለማንም ሰው አንናገር እሺ? በተለይ ደግሞ ለመልክ። ይሄ ኮ ህይወት ነው። የሆነ ነገር ቢፈጠርስ ቆይ? አይ አይ ምንም አይፈጠርም። ግን ደግሞ ቢፈጠርስ? አዎ ልክ ነሽ። ግን እኔ ምስኪኗ ልጅ ድጋሚ ስትጎዳ ማየት አልፈልግም። ሰዎች ደግሞ በጣም ብዙ ያወራሉ። ኦ ወሬኛ ናቸው። በመጀመሪያ እናቴ ናት እያበዳችሁ ነው ወይ የምትለን? በትክክል። እሱ ምንም ጥያቄ የለውም ሳንጃር። ብዙ ነገር ይሉናል። ምንድነው? ሳንጃር ልጄ ለምን አልነገርከኝም? ለምን ደበከኝ? ሌላም ሌላም በጣም ብዙ ነገር ይላሉ። እኔ ግን አልሰማቸውም። ማቪ ባሏን ፈታለች ይላሉ። ደግሞ ልጇን ሞታባታለች። ይህንን የሚል ሰውማ ከህይወት ያስወጣዋል። ግን ደግሞ ማለታቸው አይቀርም። ስላንተም ለኔ ብዙ ነገር ማለታቸው አይቀርም። ብዙ በጣም ብዙ ነገር ይሉሻል። ማህይም ነው ምንም ማያውቅም ይሉሻል። አንቺ እኮ ከዩኒቨርሲቲ ተመርቀሻል እሱ አይመጥንሽም ይሉሻል። ብዙ የዩኒቨርሲቲ ምሩቅ ወንዶችን አውቃለሁ። ግን አንዳቸውም ያንተ አይነት ልብ የላቸው። ሳንጃር ካንተ የምፈልገው አንድ ነገር አለ። ማለቴ ያው ሁሌም እንዲህ ነው፣ በሁሉም ሁኔታ ውስጥ ስታልፍ ትተቃቀፋለህ። ከዛ ግን ቅናት ይጀምራል፣ መጎዳዳት ትጀምራለህ፣ ጥል ትጀምራለህ። ከማንም በላይ የምትቀርበኝ ሰው እንድትሆን ሁሌም ከማንም በላይ የምቀርበ ሰው ሁናል። ቃል ግባል። ቃል መግባት ብቻ አይደለም፣ ከፈለግሽ እምልልሻለሁ።